ከመከላከያ ከፌደራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። እንዲሁም በከተሞች አካባቢ የኗሪነት መታወቂያ ወይም መንጃ ፈቃድ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የሚያዝ ግዴታ ተጥሏል። እነዚህን ወይም ከነዚህ ጋር ተመጣጣኝ የሆኑ መታወቂያ ሰነዶችን የሌሏቸው ዜጎች ይሄንን አስመልክቶ እዙ በሚያወጣው መመሪያ በወጣ በ15 ቀን ጊዜ ውስጥ ወይም በሁለት ሳምንት ጊዜ ውስጥ በአቅራቢያቸው ከሚገኝ ቀበሌ ወይም የወረዳ የጸጥታና ያስተዳደር ጽፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል።